ውድና የተከበራችሁ የዩቱብ ቤተሰቦች እንኳን ወደ ሃሁ ሚዲያ በሰላም መጣችሁ። እንግዲህ በዚህ ቻናል ማንኛውም የቴክኖሎጂ መረጃ ታገኛላችሁ። ማንኛውም የቴክኖሎጂ ጋር የተያያዘ ማንኛውንም መረጃ በዚህ ቻናል ይለቀቃል። እንግዲህ ሰብስክራይብ፣ ላይክ፣ ሼር ማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። እንግዲህ ዛሬ ላሳያችሁ የመጣሁት ለስልካችሁ ምርጥ ኪቦርድ እንዴት ማግኘት እንደምትችሉ ላሳያችሁ የመጣሁት። በጣም ምርጥ የሆነ አማርኛ ግዕዝ ያለው ማንኛውም የግዕዝ አማርኛ እንግሊዘኛ ማንኛውም ኢንተርፌሱን መቀየር የምትችሉ ማንኛውም በፎቶአችሁ ማድረግ የምትችሉ ደስ የሚል አፕሊኬሽን ነው። እንግዲህ አፕሊኬሽኑ ስም ፈያን ግዕዝ ይባላል። ፕሌይ ስቶር ላይ ታገኙታላችሁ። በጣም ምርጥ የሆነ እንትን ነው። ግዕዝም አለው አማርኛም አለው። ማንኛውም ቋንቋ ታገኛላችሁ። በቋንቋው ቀጥታ መጠቀም ትችላላችሁ። እንግዲህ ቀላል ነው፣ ለመጠቀም ሲምፕል ነው በጣም። እንግዲህ ቀጥታ ላሳያችሁ ከፍቼው ታሳያችሁ እንዳልኳችሁ ከፕሌይ ስቶር ላይ የምታገኙት። ከዛ በኋላ እዚህ ጋር እንደዚህ ካሳየን በኋላ እዚህ ጋር መተን በመጀመሪያ ቴሙን ላሳያችሁ። ቴምስ የሚለውን ክሊክ ታደርጉታላችሁ። ከዛ እንደምታዩት እንግዲህ ማንኛውም ፊቸሮች አሉት። ከፈለጋችሁ ቴምስም ዳውንሎድ ማድረግ ትችላላችሁ። ከፈለጋችሁ ደግሞ በክለብም አለ። በክለብ መርጣችሁ ፈለጋችሁትን የምትደግፉትን የክለብ የኳስ ጨዋታ ክለቦችን የምትደግፉትን ማግኘት ትችላላችሁ። የፈለጋችሁት አለ እዚህ ላይ። ከፈለጋችሁ የቡና አለ። ከፈለጋችሁ ያው እንደምታዩት የሀገራችን የማንኛውም እንትን አለ። እንግዲህ በጣም ምርጥ የሆኑ ኪቦርዶች ናቸው። እንግዲህ ይሄን ተመልከቱት። ይሄ እንግዲህ በጣም አሪፍ ነው እንደምታዩት። ይሄ እንግዲህ ላሳያችሁ። ያው ይሄ ነው እንግዲህ እንደምታዩት ነው። እንግዲህ በጣም አሪፍ ነው። አማርኛም አለው ከፈለጋችሁ ኦሮምኛም አለው። ደስ የሚሉ እንትኖች አሉት። እንግዲህ በጣም ደስ የሚል አፕሊኬሽን ነው። እንግዲህ ኒው ቴምስ ከፈለጋችሁ ደግሞ እዚህ ጋር ኒው ቴምስ የምትለውን ክሊክ አድርጋችሁ ከፈለጋችሁ እንደዚህ ማግኘት ትችላላችሁ። አዳማ ሲቲ፣ መቀሌ ሲቲ ማንኛውም የኳስ ጨዋታ እንትኖች እዚህ ላይ ታገኛላችሁ። እንግዲህ መተግበሪያውን መርጣችሁ ማድረግ ትችላላችሁ። እንግዲህ እንደወደዳችሁት እርግጠኛ ነኝ። እንግዲህ እንዳልኳችሁ ፕሌይ ስቶር ላይ የምታገኙት ልክ እንደከፈታችሁት እንግዲህ ስቴፖች አሉ። ስቴፖቹን መከተል አለባችሁ። እኔ አሁን ስለምጠቀመው ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ መልካም ጊዜ ይሁንላችሁ። ባይ